ከድሪው ከርባን ዋንጉንጉና አንጀቴን ፈትለዋለችና ትምጣለይ የኔ መልከቀና ሀገሩን ስለሷ እያወራ እንዳሻት ትኩራትን ጥራራ ከጎጃም ከበላይ ተፈጥራ ኮኖ ብለው አንተዬ ሰላም ተመልካቾቻችን እንዴት ናችሁ? ዜማ ባህል ፕሮግራማችን ተጀምሯል። ዛሬ እንግዲህ ድምጻዊ ቴዎድሮስ ሳሙኤል አጠገብ ይገኛል። እንደዚህ በሚያምር ሙዚቃው ፕሮግራማችን ጀምረናል። እኔ ሜሮን ጌታቸው አብሬያችኋለሁኝ። እንኳን እንደና መጣክ ቴዲ። እንኳን እንደና ቆያችሁኝ። ያሁኑ በጣም ደስ የሚል ሙዚቃ ነው። በጣም ወዶ ከባህል ስራዎች አንዱ የፋሲል ደሞዝ ስራ ነው። የፋሲል ደሞዝ አድናቂ ነኝ ያልከ ነው? በጣም ደስ ይለኛል ወደዋለሁ። እሺ እንዴት ነው እንግዲህ ፍረጅኝ የሚል ሙዚቃክ ጎጃምኛ ነው በጣም ተወዶልካል እንዴት ነበር አቀባበሉ ህዝቡ ጋር ያለው? ፍረጅኝ በጣም ቆንጆ ስራ ነው። ያው እንዳየሽው ህዝብ ጋር የነበረው አስተያየትም በጣም ደስ ይል ነበር። ተቀባይነቱም በደንብ የሚዲያ ስራ ሆኖም ተገኝቷል። በደንብ ደስ ይል ነበር። እንዴት ነበር እስቲ ተሰራው እና አስተውሰው? ጎጃም የታከባቢ ነው። በዛ ላይ በጣም አረንጓዴ ሆነ ነው። ድራማቲክም ነው። ተወዛዋዦቹ በጣም ብዙ ነበሩ። እስቲ እንዴት ነበር አሰራሩ? የሰራ ነው ቅንብሩን እዚ ስንታዩ ክብረት የሚባል በጣም ጎበዝ አቀናባሪ ነው። በጣም ብዙ ስራዎችን ሰርቷል ከዚህ በፊትም። እሱ ነው ቅንብሩን የሰራው። ግጥምና ዜማ ከአርቲስት አበበ ብራኔ ጋር ነው የሰራው። የባህል ስራዎች ላይ ደግሞ መሳሪያዎች ላይ እነ ዋሽንታ ይችሉም መንግስቴ የተሳተፉበት ነው። ማሲንቆ እንድሪሳሰን እና በዛ ሁሉ አካሄድ ወደ ኦዲዮ ጥሩ ሆኖ ነበር። ከዛ ወደ ክሊፕ ስንሄድ ደግሞ ባህር ዳር አካሄድ ወጣ ብለን ነው የሰራ ነው። እንዲሁም ደግሞ ሌኩም ፕሮዳክሽን ባል በጣም በቃ ጥሩ እየተንቀሳቀሰ ያለ የባህል ሙዚቃዎችን እያሳደገ ያለ ሰው ነው። በጣም ትልቅ ነገር ነው ያደረገልኝ። በዚህ አጋጣሚ ለይኩንም እግዚአብሔር ይስጥልኝ ላለው እናመሰግናለን። ማን ነው ይሄን ሐሳቡን ያሰበው? ኮሜዲ ነገር ሆኖ ነበር ደስ የሚል ነበር ክሊፑና የማን ሐሳብ ነው? ያሰበው ለይኩን ነው። ዳይሬክትም ካሜራም ሁሉ ነገር የሰራው ለይኩን ነው። ሐሳቡም እሱ ነው። በቃ የሚያመጣቸው ሐሳቦች ራሱ የባህል ስራ ላይ የሚገርም ነው። እሱ ነው አስቦ እንደዚህ እንዲሆን ያደረገው። ባልጠበቅኩት መንገድ ከጠበቅኩት በላይ ሆኖ ያገኘሁት ስራው። እንግዲህ አንተውን የባህል ስራዎችን ነው የምትሰራው? ያ ነገር ከልጅነት ጀምሮ በባህል ውስጥ ማደግክ ወይም ደግሞ የባህል ዘፈን መስማት ነው ተጽዕኖ ያሳደረብክ? አንዳንዴ ምን አለ መሰለሽ ብዙ ጊዜ ከአዋዋልሽም ሊወስነው ይችላል ምናምን የምታዳምጫቸው ዘፈንም ይወስነዋል። እና ጉሮሬም ያለው እዛ ጋ ነው ብዬ ነው የማስበው። ወደ ባህሉ አካባቢ ነው እና ለዛ ነው ብዙ ጊዜ ባህል ዘፈን ላይ ማተኩረው። ከሱ ግን ወደ ዘመናዊ የሚሄድ ሀሳብ የለህም? እስኪ ባህሉና ጠንክርና ከዛ በኋላ ደግሞ ባህሉን ቢያንስ ማሸነፍ ችለን ከዛ በኋላ ደግሞ እስኪ የሚሆን ከሆነ እናየዋለን። አይ ጥሩ ነው። የባህል ዘመናዊ ዘፈኖችን ግን ታዳምጣለህ? አዳምጣለሁ፣ ደስ ይላል። እኔ እንደነገርኩሽ ባህል ላይ ነው ትኩረት ማድረግ በብዛት የምሰራው ባህል ላይ ነው በደንብ። አሁን ላይ መስራት እንፈልገውም ደግሞ በቃ እያንዳንዱን ባህል ማስተዋወቅ ነው የምፈልገው። አሁን ጎጃም እንደሰራሁትም የሌላ ባህሎችም ደግሞ ወደ ጎንደርም ወሎ መራያም የሰርግ ስራዎችን የአውዳመት ስራዎችን መስራት ነው የምፈልገው እዚህ በኋላ። ከዚህ በኋላም ሁልጊዜም ተመልካች ቴዎድሮስን የሚጠብቀው በባህል ነው ማለት ነው? ለጊዜው እንግዲህ እንደዛ ነው ሊሆን የሚችለው። አሁን የምትሰራባቸው ቦታዎች አሉ? ለምሳሌ እንደ ሰርግ፣ ምሽት ቤቶች፣ ባህላዊ ቤቶች የትሰራለክ? እሰራለሁ። አሁን ላልተወሰነ ጊዜ አቁም ያለው ማለት የራሴን ስራ በመስራት ላይ ነው ያለው። እንግዲህ አዲስ ስራዎች ደግሞ ግዴታ ለመስራት ጊዜ የሚያስፈልጋል እና እነዛን ለመስራት አሁን ከምሽት ቤት ለጊዜው አይደለሁኝም። የራሴን ስራ በመስራት ላይ ነኝ። እንደጨረስኩ ግን መለሳለሁ። የመጀመሪያ የመድረክ ስራ ሰርተህ ታውቃለህ?
የማንን ዘፈን ተጫወትከው ወይስ የራስህ ነው የመጀመሪያ መድረክ ስራክ መቼ ነበር? አሁን ብዙ ስራዎች ስለሰራው መቼ እንደሆነ የመጀመሪያው ምናምን ለማስተዋወስ የሚከብዳል። ግን ብዙ ጊዜ እንዳልኩሽ ፋሲል ጋር ብዙ ጊዜ መንበር ያለኝ ፋሲል ላይ ነው የምሰራው። ሌላ ዘፈኖችም እጫወታለሁ አስተዋውሳለሁ። በፋሲል ደግሞ ጎንደረኛ ምናምን የጀመርኩት በድምጽ እናስተዋውሳ ይቻላል። እሺ ዞብለው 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 ፈረሱን ዞብለው ፈረሱን የፋሲል ደሱ ጎንደሮች ሲነሱን ጎንደሮች ሲነሱ ጎንደሮች ሲነሱ ሳጥቅ ነው ፈረሱ ትግደረደር ያለሽ አይናማ እያሉ ያሞሻን አይናማ ምን ሊመሆኑን አይናማ መቼ ያውቁልሻን አይናማ። ይህን ይመስላል። በዚህ ነው የጀመርኩት። በጣም አሪፍ ስራ ነው። አዎ በጣም። ከዚህ በኋላም ብዙ ያው እንጠብቃለን። አሁን በቅርቡ የምትሰራቸው ስራዎች አሉ? ምን አሉክ ያስካቸው? አዎ እንደ እግዚአብሔር ፍቃድ አሁን ጎንደር ስራ ጨርሻለሁ። ብዙም ሳይቆይ በቅርቡ ብያስባለሁ የራያ ስራም ጀምሬያለሁ። እንግዲህ በቅርቡ እንደ እግዚአብሔር ፍቃድ ያው እንዳሰብ ነው ሳይሆን እሱ እንዳሰበልን በቅርቡ ብያስባለሁ። እኔ በዚህ ከሙዚቃ ልጣና ሙሽራዬ ሰርተሃል? አዎ። የሰርግ ነው ወይስ ሙሽራ ለሆነች ወይም ደግሞ ለሚስት የተዘፈነ ዘፈን ነው? ያው ማለት እንደ ሙሽራ የሚጠቀሙበት አሉ። ኖርማል ዝም ብለሽ ብታደምጪው መደመጥ የሚችል ዘፈን ነው እና ለዛ ነው ብዬ ነው የማስበው። እንጂ ኖርማል የሰርግ ምናምን ተብሎ የተሰራ አይደለም። ማለት አሁን አሉ የሰርግ የምሰራቸው ለሰርግ ታቅደው ምናምን የተሰሩ፣ ግን እንደዛ ነው። ከዚህ በኋላ የሙሽራዎች ዘፈኖች በሚለው ከዚህ በኋላ አለ እያልከን ነው? ከዚህ በኋላ እንግዲህ ጎንደር ራያ ምናምን ከሰራው በኋላ ወደዛኛው እሻገራለሁ፣ ወደ ሰርግ ስራ እሻገራለሁ ብዬ አስባለሁ። በሙዚቃ ህይወት ካሁን ስንት አመት ቆየክ? አንድ 6 አመት ምናምን አካባቢ ቆይቻለሁ። በደንብ እዛው ውስጥ ገብተህበት ማለት ነው። በመሀል የምሰራቸው ስራዎች አሉ ወይስ ሙዚቃ ላይ ብቻ ነው ያለከው? አሁን ለጊዜው ሙዚቃ ላይ ነው ያለሁት። እንግዲህ ሌላ ስራም መስራት እፈልጋለሁ። ያሉኝ ስራዎች ከሙዚቃም ትንሽ እንትን ብዬ ከጨረስኩ በኋላ ወደዛ መሄድ ይመስለኛል። በትርፍ ጊዜም እሰራለሁ። ምን ስራ ላይ የምትሆን ይመስላል? እኔ እንጃ እንግዲህ ይህን ስራ ብዬ መወሰን አልችልም ለጊዜው፣ ምክንያቱም አላሰብኩበት። ግን መስራት እንዳለብኝ ነው የምታስበው? መስራት እንዳለብኝ ደግሞ አዎ አስባለሁ። እንግዲህ ባህላዊ ዘፋኝ ነክ ብዙ ጊዜ የምንኖርበት አካባቢ ከሙዚቃ አልፎ የምንጠቀምባቸው መሳሪያዎች ሊኖሩ ይችላሉ። የምን የምትጫወተው መሳሪያ ላይ የምትችለው? ያው የምትወደው ብትይኝ ይሻላል። እና ማለት እሺ፣ ከዛ ውጭ ግን ወደ ማለት ከሙዚቃ መሳሪያዎች ውጭ ሌላ ነገር ምናምን ደስ ይለኛል፣ እሞክራለሁ። ማለት ሙዚቃ መሳሪያዎች ላይ ብዙ ችሎታ የለኝም፣ ግን ወደ ሌላ አማራጭ ግን የምሞካከራቸው ነገሮች አሉ። ለምሳሌ ማለት አሁንም ከአርቱ ሳንወጣ ቪዲዮ ኤዲቲንግ ምናምን ካሜራ ሰራለሁ። ወደ ፊልም የመግባት አሳባለን? አይ ከሙዚቃ ውጭ ለጊዜው እንዳልኩሽ ነው። እንግዲህ እግዚአብሔር ፈቅዶት ሲሆን ጥሩ ነው፣ መታደል ነው። ግን አሁን ላይ እዛ ላይ ነው ያለሁት። ፍላጎትክ ወደ ቪዲዮ ኤዲቲንግ? ቪዲዮ ኤዲቲንግ የራስ ሙዚቃ ለመስራት እዛ? አዎ ደስ ይለኛል። ይሄ የተቀለለ አማራጭ ነው አይደለም? አዎ እንግዲህ ብያስባለሁ። እሺ እንግዲህ አሁን የምትሰራቸው ስራዎች ውስጥ ምን አለ? ምን ጠብቃቸው? አሁን ጎንደረኛ ብያለሁ እንደ እግዚአብሔር ፍቃድ። ስለዚህ ትንሽ እነሱ እስከሚያዳምጡት ትንሽ ቀን ጨባ አድርገህ በልልኝ። ይነሳ ይነሳ እያጎበዝ ይነሳ፣ ይነሳ ይነሳ እያጀግና ይነሳ፣ ይነሳ የመቅደላው ካሳ
አለኝ አለኝ ሀገር እኔ ሳለኝ ሀገር አለኝ እኔ ሀገር እኔ ሳለኝ ሀገር እንሂድ ጎንደር ከጀግኖች ሀገር እህ ይመስላል ይበቃል እንግዲህ አው እስኪ ደግሞ ሲወጣ ደግሞ እንቀጥለዋለን እንጠብቃለን ተስፋ አደርጋለሁ በቅርቡ ነው የሚወጣው ብለን አው በቅርቡ ነው እያሰባለሁ ተመልካቾቻችን ከድምጻዊ ቴዎድሮስ ሳሙኤል ጋር ያደረግነው ያለው ቆይታ ይሄንን ይመስላል እንግዲህ የቴዎድሮስን ፍረጅኝ የሚለው ሙዚቃ ቶፓዚዮን የባህል ተወዛዋጆች እዚ አንድ ላይ ስራቸውን ያቀርቡልናል ሰላም ጤና ይስጥልኝ የዜማ ባህል ተመልካቾቻችን ቶፓዚዮን የኪነጥበብ ማህበር ነን ከጎኔ ብሩክ አለ በዚህ ሳይድ ሄኖክ አለ እኔ ሜላይ ተባላልኝ ከቶፓዚዮን የኪነጥበብ ማህበር የውዝዋዜ ቡድን ነን የቶፓዚዮን የኪነጥበብ ማህበር የተጀመረው በፌስቡክ በመገናኘት ፌስቡክን ለበጎ አላማ ካዋሉ ቡድኖች መካከል አንዱ ነን ብንል ማጋነን አይሆንብንም ከተጀመረ አንድ አመት ሆኖታል በአካል ደግሞ በአካል ስራችንን ከጀመረን 7 ወር የሞላን ነው አሁን ላይ የተለያዩ የኪነጥበብ ምሽቶችን በማዘጋጀት ተደራሲያንን ከደራሲያን ጋር የማገናኘት ስራዎችን እያዘጋጀን ነው በውስጡ ቲያትርን ስነ ጽሁፍ ውዝዋዜና ድምጽን ያካተተ ትላልቅ መድረኮችን የሚይዝ ቡድን ነን ቶፓዚዮን ትርጉሙ በኢትዮጵያ ብቻ የምትገኝ አረንጓዴ እንቁ ወይም ደግሞ በኢትዮጵያ ብቻ የምትገኝ እንቁ ትርጉሙ ነው ስለዚህ እኛም ደግሞ በኢትዮጵያ ብቻ የምንገኝ ባህልን የምናስተዋውቅ እንቁዎች ነን ብንል ማጋነን ስለማይሆንብን ያው አሁን ላይ ስልጣናዎችን ጀምራለን ስልጣናዎቻችንን እየተከታተላችሁ በዜማ ባህል ፈታ ማለት ትችላላችሁ ማለት ነው እናመሰግናለን ተመልካቾቻችን ለዛሬ ያዝንላችሁ ዜማ ባህል ፕሮግራማችን ይሄን መስል ነበር ከሙዚቀኛ ቴዎድሮስ ሳሙኤልና ከተወዛዋጆች ቶፓዚዮን ጉሽ ጋር ነበር ሳምንት በሌላ ፕሮግራም እስክንገናኝ ቸር ቆዩን